دكتور إيريكا فيرنر دراسي اتش جي جونتر ترجمي شامبل زريون بكره تراكي يسينش ديج دكتور إيريكا فيرنر بسجنت ميديا بيتشا ود የሰገነት ሚዲያ ቤተሰቦች ነው አዲስና ድንቅ የሆነ መጻፍ ይዘንላችሁ መጥተናል ከመጀመሪያ እስከ መጨረሻ አብራችሁን እንድትሆኑ እየጋበዝን ሐሳብ አስተያየቶቻችሁን የኮሜንት መስጫ ላይ አስቀምጡልን ዝግጅቶቻችንን ከወደዳችኋቸው ለወዳጅ ዘመዶቻችሁ ሼር ያድርጋችሁ ቤተሰብ እንዲሆኑ ጋብዙልን ሁሌም እንደምታደርጉት ያንዳንዱን ቪዲዮ ላይክ አድርጉ ወዳችሁ ፈቅዳችሁ ከኛ ጋር ስለሆናችሁ ያደምጣችሁን የተከታተላችሁን የተመለከታችሁን ስለሆነ አክብሮታችን ላቅ ያለ ነው የሰይነሽ ልጅ ከመጀመሪያ እስከ መጨረሻ አብራችሁ ቆይታ አድርጋለሁ መልካም ቆይታ ክፍል 8 ዶክተር ቦርኖልም በሆስፒታሉ የእንግዳ መቀበያ ክፍል ውስጥ ቆየት ያሉ መጻፍቶችን እያገላበጠ ተቀምጧል። ኤሪካ በመዘግየቷ ታማለች ወይስ ከተስፋ መቁረጥ በመነጨ ምናልባት ራሷን ለማውጣት አንድ ነገር አድርጋ ይሆን ያለ ሊጨበጥለት ያልቻለ ሐሳቡን ያወጠነጥናል። በርግጥም ከመደበኛው የጥበቃ ሰዓት ውጪ እዚህ መገኘቱ ራሱ ጭንቀት አሳድሮበታል። መጽሔቱን ካነሳበት ወርሮ ሲገረቀጠጠለ ዛኑክት ከኤሪካ ጤንነት ይልቅ ይበልጥ ያስጨነቀው ዋናው ነጥብ አፍነ ያዘችው ሚስትሯን እሱን ካደጋ ከለሉ የያዘውን ዝምቷን ጥላ እነቱን ተውጣለች የሚላሰብ ነበር። ከሁን በኋላ ምን የሚቀበላትም ባይኖር ተመልሶ በዚህ ጉዳይ መጠየቁ ቢያንስ መጥፎ ስም እንደሚሆንበት ያውቃል። በሐሳብ መብላላት ቡርኑልም ዞር አለ። የሐኪሞችን ኮት ለብሶ እበሩ አጠገብ የቆመው ሰው ሸሽገው ባልቻለ የጥላቻ ፊት ቦርኖልምን አተኩሮ አስተዋለው። ቦርኖልምም የሰውየውን ገጽታ በመመልከት አስቀድሞ በልቡ ከተቀረጸው ፍርሃት በላይ አደገኛ ከሆነ ሰው ጋር መጋጠሙ ተሰማው። ራሱን አስተዋወቀ። ዶክተር አልፍ ቦርኖል። በሩ አጠገብ የቆመው ሰው በመረዳት ራሱን ነቀነቀ። አዎ አውቃለሁ፣ የኔም ስም ሩምልዝ ነው። የእስር ቤቱ ዶክተር ነኝ። ቁጥር 12456 ለማየት ነው የመጣው። ሚስ ቨርነር? አዎ። ታማለች እንዴ? አለ ቦርኖልም በመደናገር። አይ ቦርኖልም ሲጋራውን በመኮስተሪያው ውስጥ ጣለ። ታዲያ ሰላም ኮንች አልገባኝም ያንተ አመጣጥ። ስለ ሚስ ቨርነር ካንተ ጋር ጥቂት ቃላት ለመለዋወጥ ፈልጌ ነው። ካንተ ጋር ቃለ ምልልስ ለማድረግ ምንም ሐሳብ የለኝም። ቦርንሆልም ዶክተሩን በጥላቻ ተመለከተው። ብናደርገው ችግር አያመጣም። መነጋገር አለመፈለጌን ስገልጽልህ ያዘንኩ ነው። በእርግጥ እኔም ሳትፈልግ እንደማደርገው ይሰማኛል። እንግዲያው ሚስ ቨርነርን ባያጠሩ ነበር። ገና ነን። እሷ ያለችው በእኔ አስተዳደር ስር ባለው በዚህ ሆስፒታል አንድ ክፍል ውስጥ ነው። ስለዚህ እሷ ጋር መነጋገር ከፈለክ መጀመሪያ የምልህን ልትሰማኝ ይገባል። አሳፋሪ ነገር ነው። ስለ ጠባይ የሚመለከተውን እጠይቃለሁ። አለ ቦርኖልም በንዴት። ቤቱ ቀልቶ ነበር። በአይኖቹ ውስጥ ድንጋጤ ይነበባል። ምን ቢያውቅ ነው? ኤሪካ ተናግራ ይሆን? አለ በሐሳቡ። ሐሳቤን በዚህ መልክ ተርጉመ ትኩረት ከሰጠው የመጠየቅ መብቴ የተከበረ ነው። እኔ ግን የሰውን ክብርና ሞራል ባለመንካቴ ይቅርታ የመጠየቅበት ምክንያት አይታየኝም። ሆኖም በእርግጥ እኔ ዶክተር ሩምልስ እጁን በማንሳት የቦርንሆልም ንግግር ባጭሩ ቀስቶ ክፍሉን በማቋረጥ ሲጠጋው ቦርንሆልም ከቦታው ሳይነቃነቅ አስተዋለው። ምን ይሆን የሚፈልገው? አለ በሐሳቡ ተደንቆ። ዘወትር አንድ ነገር ውጦ ከጉሮሮ አልወርድልህ ሲለው እንደሚሆነው ጉሮሮ አካባቢ ሲኮማተር ይታይ ነበር። ዶክተር ቦርንሆል፣ አንድ ነገር ብቻ ልነግርህ እፈልጋለሁ። በግሌ ኤሪካ ቨርነር ጥፋተኛ ያለመሆኗንና ወደ እስር ቤትም ልትልካት የማይገባ መሆኑን ከማመኔም በላይ
ትክክለኛ ወነት እንዲወጣና እንዲረጋግጥ ምንም ይሁን ባለኝ አቅም ሁሉ ተጠቀማለሁ። ኦርኖልም የቆረረውም ኩማተር ጠፍቶ የፎይታ ትንፋሽ ተነፈሰ። ከመጠርጠሩ በስተቀር ምንም የሚያውቁ ነገር የለም አለ በሐሳቡ ከልቡ ተደስቶ። ኤሪካ አልተነገረችም። ታውቃለህ በጣም አሰለቸኝ አለ በመኩራራት ሌላ ሲጋራ አውጥቶ እየለኮሰ። በቂ ጊዜ አለኝ። 3 ዓመት በእስር ቤት ማሳለፍ ለአንድ ሰው ረጅም ጊዜ ነው። በማንኛውም አይነት ተጽኑ ይሄንን ከማረጋገጥ በምንም አይነት ወደኋላ እንደማልል እንድታስተውስልኝ ይፈልጋለሁ። ልታስፈራራኝ ትፈልጋለህ? ይሄ ሁሉ የምንዝብዝብ ነው አለ ቦርንሆልም በቁጣ ድምጽ። የቀድሞ የሥራ ጓደኛዬ ልጠይቅ እንጂ ያመጣጤ እንዳንተ አይነት ረቤለሽ ሰው ጋር በጥያቄና መልስና ላይን ላዞር አይደለም። ለመሆኑ ይሄ ሁሉ ፍሬከርስኪ ምንድነው? ምናልባት ሚስ ቨርነር ጥፋተኛ መሆኗ መገኘቷ አላግባብ ነው በሚል ሆን ብለህ እኔን ለማበሳጨት ከሆነስናለሁ። ለሷ ያለኝን ልባዊ ፍቅርና ስለደረሰባት ሁኔታ የተሰማኝን ለመግለጽና ለመጠየቅ እዚህ ድረስ መምጣቴም እንደዚህ አይነት አሳዛኝ ሁኔታ ውስጥ ሊከተኝ አይገባም። ዶክተር ቦርኖልም ለዶክተር ሩመልዝ ጀርቦን ሰጠ። ለማንኛውም አሁን ለቀቅ አድርገኝና ወደዚህ አይደለም። ዶክተር ሩመልዝ መልስ ሳይሰጠው በጸጥታ ክፍሉን ለቆ ወጣ። ለማድረግ ያሰበውን አከናውን አለ። ሩመልዝ ወደ መካከሉ የሚያዘነብል ሰው ምናልባት ራሱን ሊያጋልጥ የሚችል ፍንጭ በመስጠት ሊሳሳት እንደሚችል ተስፋ አድርጎ ስለነበር ሄደው ኦርንሆልምን የጥርጣሬ የፍራትና ያለመተማመን ዘርዘርቶበት ራሱን ወደ መከላከሉ እንዲያዘነብል አድርጎታል። በሩ እንደገና ሲከፈት ቦርኖልም አልተሰማውም። አልፍ የሚለውን ለስላሳና ለጆሮ የሚጠም ድምጽ እንደሰማ ነበር። ዞር ያለው ሲጋራው ከእጁ ወደቀ። ኤሪካ ነጭ ኮት ለብሳ የትርታ ማዳመጫ መሳሪያዋ ከኮቷ ኪስ ወደ ውጭ እየታየ በበሩ አጠገብ ቆማ ሲመለከት ቦርኖልም በመደነቅ አይነት አይኖቹን በእጆቹ አሻሸ። ኤሪካ የመንግስት ሰማያት ያለህ ህልምን የማየው እኔ መሰለኝ። እኔ የኔ ፍቅር ሁለት እጆቹን ሲዘረጋ የተወሰነ እርምጃ ወደፊት በመምጣት ወደሱ ብትቀርብም ከውጭ ዓለም ጋር ያላትን ግንኙነት የሚያግደው በመካከላቸው የነበረው ጠረጴዛ ከመገናኘት ከለከላቸው። ቦርኖልም በክፍል ውስጥ ከነሱ ሌላ ሰው መኖሩ ለመጀመሪያ ጊዜ ያስተዋለው ኤሪካን አጅባ የመጣችው ድብልብል ያለችው የእስር ቤቱ ጠባቂ ከአንደኛው ጥግ ወንበር ስባ ስትቀመጥ ሲያይ ነበር። በጥሩ በመልካም ሁኔታ ላይ ያለች ትመስያለሽ አለ ቦርኖልም። በክፍል ውስጥ ያለችው ሴት ሁኔታ መንፈሱን እየከበደው። በድንገት ኤሪካ በሆስፒታል ውስጥ የሥራ አገልግሎት እንድትሰጥ የመጣች መሆኑን ሲረዳ በኤሪካና በዶክተር ሩመልዝ መካከል ያለው ግንኙነት ገልጾለት ይህም ግንኙነት ምን አይነት አደገኛ ሁኔታ ሊያስከትል እንደሚችል ለመረዳት ጊዜ አልወሰደበትም። እንደና ነኝ ያለች ኤሪካ አይኖቿን በስፋት ቦርኖልም ላይ እንደተከለች ቁጭ አለች። አልተለወጠም ማለች በሐሳቧ። በራስ መተማመኑ ጥንካሬው ያለባበስ ውበት እንዳለ ብቻ ትንሽ ገጽተው የገረጣ ይመስላል። ከስራ ብዛት መሆን አለበት። በመጠኑ ፈገግ ያለች በመምጣት ደስ ብሎኛል። ቦርኖልም ትንፋሹን ጓጥ አደረገ። ኤሪካ በውስጣዊ ስሜቱ መረበሽ ድምፅ ወፈረ። ምንጊዜም የማፈቅርሽ መሆኑን ፈጽሞ ልትዘነጊው አይገባም። ፈጽሞ አልዘነጋውም አልፍ። ፍጹም ቃሉ የጠቅላላ ጭንቅላቱን ስሜት ያዘለ ነበር። እሷን በመረዳት ራሷን ነቀነቀች። በፍጹም በሆስፒታል ውስጥ እየሰራች ነው አይደል? በጣም ነው ደስ ያለኝ። እንድሰራ ያደረገኝ ዶክተር ሩመልዝ ነው። ለሱ ትልቅ ከበሬታ ነው ያለኝ። ቦርኖልም በመስማማት መንፈስ ራሱን ነቀነቀ። ቀደም ሲል ከዶክተር ሩመልዝ ጋር ስላደረገው ንግግር ኤሪካ የምታውቀው ነገር ይኖር ይሆን በሚል ሊጠቅሰው ፈልጎ መልሶት በጸጥታ የምታስተውላቸውን ጠባቂ ዞር ብሎ ተመለከተና በመቀመጥ እጆቹን በኤሪካ ሸንቃጣና ቀዝቃዛ ጣቶች ላይ ያሳረፈ። ሲንቀጠቀጡ ስለተሰማው ሁሉም ነገር በጥሩ ሁኔታ ላይ ይገኛል፣ ጥንካሬሽን እንደጠበቅሽ ቀጥይ በሚል የመናገር ያህል ስሜት ተጫናቸው። ስላሳየሁት የግኝት እድገት የሰማሽው ነገር መኖሩን ባላውቅም
ከምርምር ስራዬ ጋር በጥሩ ሁኔታ ላይ ነኝ ያለሁት አላት በዝግታ። ስለድገት በጣም ነው ደስ ያለኝ አለቹ ፊቷ እንደገና በፈገግታ ተሞልቶ። ሆኖም ወዲያው በድንገት አይኖቿን ባስ ያቀሩ ተመልክቶ ቡርኖልም አንገቱን ደፋ። ፍቅሬ ስለሁሉም አንቺን አመሰግናለሁ። እንደገና እጆቿን ያዘችው። ጠባቂዋ በጥርጣሪ አይን አተኩራ ታስተውላችኋለች። የወደፊት እድላችን የኛ እድል በአንቺ መዳፍ ውስጥ ነው ያለው። ይህን ሁልጊዜ ማስታወስ አለብሽ። አውቃለሁ አልፍ። ሶስት ዓመት አሁን ያልፋል። እዚህም ቢሆን ይህን ያህል መጥፎ አይደለም። እንደገና ህሙማን መርዳት እችላለሁ። በመስኮቶቹ ላይ ያሉት ማገጃዎች ካልሆኑ በስተቀር ሙሉ በሙሉ ወደ ህክምና ዓለም ተመልሻለሁ። የከፈልሽልኝን መስዋዕትነት ፍጹም ልከፍልሽ አልችልም። ትችላለህ። ጆቷን አላቀቀችና ፀጉሩን በፍቅር ስሜት አሻሸችው። ጊዜው እስኪደርስ እንጠብቃለን። የምለቀቅበትን ቀን ሳስበው የሚሰማኝን ስሜት መግለጽ አልችልም። ተጨማሪ ሁለት ደቂቃ አለች ጥግ ያለችው የእስር ቤቱ መኮንን። ዘወትር ብትጽፍልኝ ደስ ይለኛል አልፍ። እጽፋለሁ፣ ቃል ገባልሻለሁ። ኤሪካ ጥቁርና ቀይ ነጠብጣብ ባሉት ፕላስቲክ የተሸፈነውን ጠረጴዛ ተኩራ ተመለከተችው። ስለ ፔትራ ሩቲኒያ ሁኔታ እንዴት ነው? በርጋታ ጠየቀችው። ከባድና ውስጥ ዘይቤ ጥያቄ ነበር። ቡርንሆልም ትኩረት ያልሰጡ በመምሰል ቀለል አድርጎ ተቀበለው። የሽማግሌውን ሴት ልጅ ስለ እሷ ምን አለ ብለሽ? በየጊዜው እንትያያለን። ከዛም ግን መተጫጨቱን ለማፍረስ አቅዳል አይደል? በትክክል ደግሞም አደርገዋለሁ። ሆኖም ችግር ለመፍጠር አልፈለኩም። የመለያየቱ ሁኔታ ቀስ እያለ በዘዴ ፈርያዘ እንዲመጣ የጎበኘቱ ሰዓት አብቅቷል አለች ጠባቂዋ። ቡርኖልም ከኤሪካ ጥያቄ በማምለጡ ተደስቶ ፈጥኖ ተነሳ። ኤሪካም አይኖቿ ባዘን ተመልተው በዝግታ ተነስታ ቆመች። በጣም አጭር ጊዜ ነው አለች እንቧ እንዳይገነፍል ራሷን እየተቆጣጠረች። አትጥፋ አልፍ፣ እንደገና ጠይቀኝ። እስከፈቀዱልኝ ድረስ አልቀርም። ጥሩ ነው፣ አመሰግናለሁ። ኤሪካ ዞረችና ወደ በሩ አመራች። ቡርኖልም ጠረጴዛው ላይ እንደተደገፈ ስትሄድ አስተዋላት። አፈቅርሻለሁ። የበሩን እጀታ ስትጠመዘው በድንገት ሐዘን በፈነቀለው ስሜት ጮኸ። አፈቅርሻለሁ ኤሪካ፣ አስታውሽልኝ። ካልታሰበው ድንገተኛ የቃላት ፍንዳታ ተከትሎ የንግግር መቁረጫ ምልክት የመጨረሻ ትዕዛዝ ሲሰጠው በጸጥታ ተወጠ። መዝጊያው ከኋላዋ ሲዘጋ ቡርንሆልም በክፍል ውስጥ ብቻውን ቀረ። ወዲያው ሌላዋ ጠባቂ በመምጣት ከእስር ቤቱ ውጭ ወዳለው ዓለም ተመልሶ እስኪወጣ ድረስ ብዙ መተላለፊያዎችና የተቆለፉ በሮችን እየመራች ይዘው ሄደች። የጋብቻ ባህላችሁን ለገና እናደርጓለን አለ ፕሮፌሰር ሩቲኒያ። ጠርሙስ ወይን ጠጅ በጥንቃቄ ከከፈተ በኋላ ጥቁርና ቀላ የሚለውን ወይን በዋንጫ እየቀዳ ለፔትራና ለቡርንሆልም ሰጣቸው። ቡርንሆልም የምድጃውን እሳት ብርሃን የሚያንጸባርቀው የብርጭቆ ዋንጫውን ከፍ አደረገ። ፔትራ ምድጃው አጠገብ በሚገኘው ትልቅ ባለመደገፊያ ወንበር ላይ ተጠቅላ እጮኛዋን በፍቅር አይን እያስተዋለች ተቀምጣለች። እግሯ በሰውነቷ ተሸፍኖ አይታይም። ለዛ እናበቃለን አለ ቡርንሆልም በደስታ ስሜት። የሰው ሰራሽ ደም የመጀመሪያ ዘገባው ተጽፎ ከመውጣቱም በላይ ዓለም አቀፍ እውቅናን ለማግኘት በመብቃቱ በተደላደለ ሁኔታ ላይ ነው የነበረው። በምርምሩ መሰረታዊ ሐሳብ ላይ የተተነዘረው የመጀመሪያው ሂስ የማያስደስት ቢሆንም ይሆናል ብሎ ከጠበቀ ውጭ አልነበረም። እውቅና ፍጥነቱን ጠብቆ የራሱን መንገድ በመከተል የሚመጣ ቢሆንም በሕክምናው ዓለም ምንጊዜም አዲስና ምርታዊ እድገት ሲኖር የመጀመሪያ ተቀባይነቱ በጥላቻ በተመረዘ መንፈስ ነው። በእንግሊዝ፣ በዩናይትድ ስቴትስ፣ በፈረንሳይና በጣሊያ፣ በሩሲያና በጃፓን የሚገኙ የሕክምና ቤተ ሙከራዎች የዶክተር ቡርንሆልምን ድንቅ የምርምር ሥራ ፈለግ በመያዝ
የራሳቸው ሙከራ ያደረጉ ነበር። ሩቲኒያም ቢሆን በካዝነው ያስቀመጠውን ደብዳቤ ጉዳይ ካምሩ አውጥቶ ከመጣሉም በላይ ጋብቻው በኋላ ቦጫጭቆ ሊጥለው ተዘጋጅቶ ነበር። በሕይወቱ ሙሉ ታላቅና ጥልቅ ፍላጎት የሆነውን የሴት ልጁን ወግ ማድረግ ማየት ግጠኝነት ደረጃ መድረሱ ለህሊናው ይሰማል። ለፔትራና ባለቤቷ ለጋብቻ ስነ ስርዓት በስጦታ የሚያቀርብላቸው ከተማዋ ዳርቻ ትልቅ መናፈሻ ያለው የመኖሪያ ህንፃ በማስገንባት ላይ ነበር። የሥራው ድገት ከምን ደረጃ እንደደረሰ ለማየት በሳምንት 3 ቀን መኪናውን እያሽከረከረ ወደ አዲሱ ህንፃ ይሄዳል። ራሱ የሚሰረግ ያህል በየለቱ እየታደሰ ወጣት እየሆነ ሲሄድ ይሰማል። ዶክተር ቦርኖል በሚንበለበለው ምድጃ ፊት ለፊት የወይን ብርጭቆን እያጠነፈፈ የፔትራን ትከሻ በሚደባብስበት በዚያች ሰዓት ከክፍል 3 የሴቶች እስር ቤት ውስጥ 3 ሴቶች ነፍሰ ገዳይዋ ፌሪዳ አልበርት ነው፣ የታጠቀው ወንጀለኛ ልጃገረድ ጓደኛ ሞኒካ በርግነር፣ እንዲሁም በራሷ የተማመነችው አምታታው ማሪያ ጁትነር አምልጠው ለመውጣት በጉዞ ላይ ነበሩ። የማምለጡ ሙከራ የተጀመረው ጊዜ ያለፈበትና አሮጌ በሆነ ሆኖም አደገኛነት ባለው የማስመሰያ ዘዴ ነበር። ፌሪዳል በስር ክፍሏ ወለል ላይ የተንከባለለችና ያቃሰተች ትርፋ እንጀት የተነሳ ረወድ የተቃጠለ እያለች በማልቀስ ለእርዳታ ጮች። የዕለቱ ተረኛ የነበረችው ቤሬታ ጥሪውን ስትሰማ መተላለፊያውን በሩጫ አቋርጣ የእስር ቤቱን በር ከፍታ በመግባት ወለሉ ላይ የተቆማተረችውን ሴት ስታይ ዶክተር ጠራለሁ፣ በአምስት ደቂቃ ውስጥ እዚህ ይደርሳል፣ በርታ በይና አልጋሽ ላይ አረፍ በይ አለችና እያቀሰተች ወደምታለቅሰው ሴት ጎንበስ በማለት እንድትነሳ ለመርዳት እጆቿን በብብቷ ስር ስታስገባ የፌሬዳ ልጆች ተወርረው አንገቷን በማነቅ የአየር ቧንቧን ፈጥርቃ ያዘቻት። በሚቀጥለው የእስር ክፍል የሚገኙት ሞኒካና ማሪያ የፌሬዳል የእስር ክፍል ጸጥ ማለት ዘዴው ሰርቶ ይሆን በሚል አጠራጥሯቸው ጆሮአቸውን ግርግዳው ላይ ለጥፈው እያዳመጡ ነበር። የሚፈጸመውን ያንዳንዱን ዝርዝር በማዘጋጀትና በሚገባ በማቀነባበር ሲያደቡ የስድስት ወር ዕድሜ ያሳልፈዋል። የስርዓት ጊዜያቸውን ፈጽመው በሚወጡ ሴቶች አማካኝነት እስር ቤት ስለሚያመልጡበት ሁኔታ ዝርዝር ማስታወሻ ጽፈው የሞኒካ ተባባሪ ለሆኑት ወንጀለኞች ማስተላለፍ ችሏል። በአቅራቢያው በሚገኝ መንገድ ላይ 3ቱን ሴቶች መኪና የሚጠብቃቸው ሲሆን እዚያ እንደደረሱ በቀጥታ ወደ ከተማ በማምራት ፍግፍግ ካለው ህብረተሰብ መካከል ገብቶ መሰወሩ ወደ ገጠር ከመሄድ የተሻለና የሚቀል መሆኑ ታምኖበት ተቀነባብሮ ነበር። ፌሪዳላ አንቀ የያዘችውን የቤሪታን ጉሮሮ ስትለቅ ጠባቂዋ ዘለፍለፍ ብላ ወለሉ ላይ ተዘረጋች። ወዲያው ጎንበስ ብላ ትርቷን በማዳመጥ አለመሞቷንና ነፍሷን መሳቷን አረጋግጣ ቁልፉን በመውሰድ የሁለቱን ሴቶች በር ከፍታ በማስወጣት ወደ ራሷ የእስር ክፍል በመመለስ ልትሞት በማትችልበት ስፍራ ላይ ጭንቅላቷን በመምታት አደንዝዛ ልብሷን በማውላለቅ አጥልቃ ተመሳሳይ ድራማ ወደ ጠባቂዎቹ ማረፊያ ክፍል አምሮ በለቱ ካተሪና የልደት ቀኗ ስለነበር ከጁል ጋር በመሆን ጠርሙስ ከርሽናሩም ከፍተው በመጠጣት ጠንብዘው ተኝተው ስለነበር ከነሱ የሚፈልጉትን ለመፈጸም እምብዛም ከበድ ያለ ኃይል አላስፈልጋቸውም። ወዲያውኑ ለሰውነታቸው በሚገባ ያልተስማማ ዩኒፎርም የለበሱ 3 የእስር ቤቱ ጠባቂዎች ሆነው በመተላለፊያው ላይ ሲራመዱ ታዩ። ለማምለጥ ያቀዱት ከውጭ አጥር ግንብ አጠገብ ተመጣጣኝ ሆኖ በተሰራው የልብስ ንጽህና መስጫ ቤት ጣሪያ ላይ በመውጣት ስለነበር እዚያ ክፍል ከመድረሳቸው በፊት ከቤሪታ በወሰዱት ቁልፍ የተለያዩ በሮችን እየከፈቱ ማለፍ ነበረባቸው። ስፍራው ደርሰው ግድግዳው ላይ ያለውን የውሃ ማስተላለፊያ ቧንቧ በመጠቀም ለመውጣት በዝግጅት ላይ እንዳሉ በክፍል 3 የነበረው መብራት በርቶ የአደጋ ጥሪ ደወሉ ከፍተኛ የጩኸት ድምፅ አስተጋባ። ተከታትሎም ባልጠበቁት ሁኔታ ረዥሙ የባውዛ መብራት የእስር ቤቱን ልዩ ልዩ አካባቢዎች በስፋት እየዳሰሰ በዝግታ ወደ ልብስ ንጽህና መስጫው ቤት ጣሪያ መራ። አንክራምስ ነክታለች አለች ሞኒካ ድንጋጤው ሰውነቷን ቀስፎት። አልቆለፍሽባትም ነበር? አይ እኔ ኦ አንቺ ጅል። ፌሪዳልን በቃሪያ ጥፊ ያጩላት በሩጫ በማለፍ ለመጠጥ ውሃ ማውረጃነት ከግድግዳው ተለጥፎ የተሰራውን ቧንቧ ይዛ እንደ ድመት እየዋጠጠች መውጣት ስትጀምር
نقال اتشوم ماريا بفتنة تكتلجات بمجر رشام هيري دال يمونيكا تفي فيدواني يلا باللبات تكتلجات جو انشوشا انو تانجي سالقلات بكر عليك بحساب يما فلقيو مبرا سايدر سبات جو بفيد ولطو تاريو لي وطو نبر ماريا مبراتو بفترو يقر قدات لا تتقما كقر قدو تلطفا قمج مونيكا كتاريو لي كف بلا تروغار كتيازو بامباسر تلطفج يكرتشو في ريدال نبرج بموتات لي يالج تاريو لي كمدرسوا بفيت يباوزو برهن تاريو لي الرفا يمونيكا تاتوج بچنكت تقول اللفو بلوخوني تا في ريدال توتا جرسا جنگلاتوا بتاريوانة لي بك كال برهن لياغنياتنا لي قالتون دميچولو سلت سمات رخ راهي بگو دلوخوني تا جوچوان يبات جرچنا يدبت دبج قول قول غفاتشات ملسا لتوت أستل يوها مورجون چبتو بيازو تجوچو علي يلن يمتا سرفت جبات آنچي وشا جوج في ريدال شرموطا لام لوت أبت لوت أبت تين يباوزا مبراتو كلبس نسقنا مسجات عري علي شرطت يالي أكتا جون ودك فلارات درقه مونيكا ودفيت تسابت جنا بوها بوانبو تنتلتلا عينوا فتو شك بيمتايو النفسة قري بتلاتشا فتا تملكة تجاتنا ولات جوجوان جبتا لابيات أمكوان فيتوان دقاق ما سلمت تجات فيريدالي جبتا جون بملكك بجوه تاقوارتا مدر لي وردا تكسكسج يرنغتن يادقات الريدولو يندقنا جوتون باسم مابتوكت وانا وانا وچو يسر بيتو موچ عبروچن نازوريا تبقو بتجم مارينت بتمدبو وند تباكيو تتنا كرون بر مونيكا بفتنت ود ماريا قربت نينج زلي كاون بوالا منتن نيم تطبقيو ماريا يا ترون دلدال كرغطچ بوالا قلقل لمزلل بفرات بمتامن تطبسات مبرات يليلو عند مكينا ما يتاياچو يمنغر متطافيا طرز بقالنا قلقل يكنفه بليلانيو مغنطيا تاتفو كايناچو تسوره مونيكا بفرات اندتواتچ ببسچت بولت جوا غرغدو متاچ ማይረቡ ፍራንስና ዊሊ ናቸው ቤስቲያ ቦቆቦቆች ደማቁ የባውዛ መብራት ተመልሶ ያሰሰ ከላዩዋ ላይ ሲያርፍ ካሁን በኋላ ዋጋቤስ ነው ተጋልጠናል በሚል አይነት ፊቷን ሻካራውጡ ብለይ ዘንበል አድርጋ ግርግደው ላይ ተደግፈች ወዲያው አራት ፖሊሶች መሰላል ይዘው በመምጣት ግርግደው ላይ ያስደግፈው በመውጣት ተረው ላይ ቆመው ወደ ነበሩ ሴቶች አመሩ የተከሰከሰችው ፍሪዳል በቃሬዛ ዮሳንሳ ተነስተው ተወስደ ነበር ትሙት ወይም ትጎዳ ማርያ ያየችው ነገር አልነበረም አንደኛው ፖሊስ እጁን ትክሻው ላይ ሲያሳርፍ በቁጣ መንጭቀው ጸጉራን በማስተካከል ያለምንም ንግግር በመሰላል ወረደች ታሪና ምድር ላይ እጆቿን እንዳልዩዋ ላይ ያሳርፋ ተንፈራጣ ቆመ ነበር አስመሳይ ወይዘሮ ቦራዳ ምግባር ላይ ተገኘሽ አለችና ማርያን ያስከከች ተቀበለቻት ብራሷ የምትተማመነው አምታታው በንቀት መልክ ካታሪናን ተመልከተቻትና ቀለሙን ከየት እንዳገኘችው ባይታወቅም ድብዛዛቅ እየተቀበውን ከንፈሯን ለሽርደዳጣማ ተነፊ አለችና ተሳድባ አንገቷን በኩራት መልክ ቀና አድርጋ ጠባቂዋን ፖሊስ በመከተል ወደፊት አመራች ሙኒካ ባልተሳካው ሙከራ መንፈሷ ዘሎ የተሰቀለውን ዩኒፎርም ጃኬት እንደለበሰች መሰላሉን ወርዳ ምድር ስትደርስ ካታሪና ኩልቷ ላይ ጨምድዳ ያዘቻት ማንኛችሁ ናችሁ ከበርቱኖ ጋር መጀመሪያ ተገናኛችሁ ለምን የስቃይ አምድ ከመጻፍበት መዝገባችሁ ላይ ያጋለበትሽ አትፈልጊም ምናልባት ከዛ ላይ ሳትገኙ አትቀሪም የመግደል ሙከራ መሆኑን ታውቂያለሽ ኦህ ተኝ ባክሽ ሙኒካ ለምን ወርቁ የተደንቀቀፈች በፖሊስ አጃቢነት ማርያን ተከተለ ወደ ክፍል 3 ቅጣት መፈጸሚያ ክፍል አመራች የድንገተኛ አደጋ ጥሪው ኤሪካን ከመትኖርበት ሆስፒታሉ አንደኛው ክፍል ከእንቅልፏ ቀሰቀሳት በመጣደፍ ከመኝታዋ ወርዳ ልብሷን እየለባበሰች ሳለ ከሚቀጥለው ክፍል አካባቢ አንዷ የጥበቃ ባለ እየተሳደበች ስትናገር ስለተሰማት
በፍጥነት ማገጃ ወዳለው መስኮት ተይረችና ወደ ታጠረው ደልዳላ ስፍራ ተመለከተች። የባውዛው መብራት ደማቅ ብርሃኑን በግድግዳና ጣሪያዎች ላይ እየፈነጠቀ በመሰሶው ላይ በመስከርከር የሰርቤቱን ፍግፍግ ጨለማ ገፉ ብርሃን አጎናጽፎታል። ያደጋ ጥሪው ጮት ወደ 2000 የሚጠጉትን ሴት እስረኞች ከንቅልፋቸው ቀስቅሷቸው ነበር። የማምለጥ ሙከራ ነው አለች የሆስፒታሉ ጠባቂ ወደ ኤሪካ ክፍል እየገባች። ለመጀመሪያ ጊዜ አጋጠመን ከሰባት ዓመት በፊት ነበር። በዛን ጊዜ ሶስት ሆነው አመልጠው ከአራት ቀን በኋላ ከሪፐርባን ሃምቡርግ እየተለቀሙ ተመለሱ። የነበረውን ትርምስ መጫጫህና ትዕዛዝ እንዲሁም በቅርበት የመኪና ሞተር ድምፅ ሲነሳና ቀስ በቀስ እየራቃቸው ሲሄድ እያዳመጡ መስኮቱ አጠገብ ቆመው ወደ ውጭ እየተመለከቱ ሳሉ በድንገት ስልኩ በማቃጨሉ ሁለቱንም አስበረግጋቸው። ቅድሚያ መልስ የሰጠችው የሆስፒታሉ ጠባቂ ነበረች። አዎ ያዛቸዋት ኑ አሁኑኑ ዶክተር እንዲያውቅ አደርጋለሁ። ቁጥር 12456 እዚህ ሆነች አለች። መነጋገሪያውን አስቀምጣ ወደ ኤሪካ ዞረች። በማምለጥ ሞከራው ወቅት አደጋ ደርሷል። በድንገት ይሁን ሰው ገብቷት ገና ባያውቁም ፌሪዳል ከልብስ ንጽህና መስጫ ጣሪያ ላይ ወድቃ በጣም ተጎድታለች ነው የሚሉት። ይዘዋት እየመጡ ነው። ኤሪካ ጊዜ ሳታጠፋ ወደ ትንሿ የቀዶ ሕክምና ክፍል በማምራት እየተጸዳዳች ሳለ የሆስፒታሉ ጠባቂ የቀዶ ሕክምናውን ጠረጴዛ በመግለጥና ሰመመን ሰጪ መድኃኒት በማምጣት እንዲሁም ለሕክምና አስፈላጊ ጨርቅ፣ መስፊያ፣ ክርና መርፌ የመሳሰሉትን የያዘውን ንጹህ ዕቃ በማቀራረብ በፍጥነት አዘጋጀች። ጉዳተኛዋን የያዘው ቃሬዛ በደረሰበት ሰዓት ዝግጅታቸውን አጠናቀው ነበር። ፌሪዳል የቀኝ እግሯ ከመሰበሩም ሌላ ይዟት ሲገቡ ሕይወቷ አንስታ ነበር። ተሰብረው አጥንት አፈንግጦ ከመታየቱም በላይ በሁኔቷ ሌላም ውስጣዊ ጉዳት የደረሰባት ስለሚመስል ጥሩ ምርመራና የተሟላ ሕክምና በሚያስፈልጋት ደረጃ ላይ ነበረች። ልብሷን አውላልቁና ጠረጴዛው ላይ አድርጓት አለች እጅ መታጠቢያው አጠገብ እንደቆመች። ቃሬዛውን ተሸክመው የመጡት ሁለቱ ሰዎች የእስረኛ ዩኒፎርም የለበሰችው ሴት ትዕዛዝ ስትሰጣቸው በመጠራጠር ባሉበት ቆሙ። ተነቃነቁ አለች ጠባቂዋ በቁጣ። እስረኛ ብትሆንም ዶክተር ነች። ዶክተር ሮመልዝ እየመጣ ነው። ኤሪካ የቀዶ ሕክምና ኩቷና ቆቧን እንዲሁም ንጹህ የፕላስቲክ ጓንቲዋን እስክታጠልቅ የፌዴራል ልብስን አውላልቁላት። ወዲያው ጠረጴዛ ላይ የተጋደመችውን ሴት በጥንቃቄና በጥልቀት መረመረቻት። ከመላላጥና ጥቂት እብጠት በስተቀር እንደገመታችው ሌላ ከባድ ውስጣዊ ጉዳት ስላላጋጠማት ትኩረቷን ወደ ተሰበረው እግር በማዞር ሙሉ በሙሉ ለመዘርጋት ስትሞክር በደመ ነፍስ ውስጥ የነበረችው ፌሪዳል በስቃይ ተንዘፍዝፋ ጮኸች። ቅድሚያ ራጅ መነሳት አለባት። ስብራቱ እንዳሰብኩት አይነት ሆኖ ከተገኘ ቀጭን ብረት በማስገባት እንጠግናታለን። ኤሪካ ተነቀደች። ብረት እዚህ? የሆስፒታሉ ጠባቂ ባለማመን ኤሪካን ተመለከተቻት። አነስተኛ ማያያዝ ካልሆነ በቀር ብረት የማስገባት አይነት ሕክምና እዚህ ፍጹም ተከናውኖ አያውቅም። መልካም፣ እንግዲያው ለመጀመሪያ ጊዜ እናከናውናለን። የተሰበረ እግር ፈጣን ትኩረት ያሻል። ሆኖም መጀመሪያ ራጅ ያስፈልጋል። 20 ደቂቃ በኋላ ዶክተር ሮመልዝ እየተቻኮለ ሆስፒታል ሲደርስ ኤሪካን ያገኛት በቀዶ ሕክምና ክፍል ውስጥ የተሰበረው ነገር ለመወጠር በሚረዳው መቀላጠፊያ መሳሪያ አጠገብ በስራ እንደተወጠረች ሲሆን ፌሪዳልም በቀዶ ሕክምናው ጠረጴዛ ላይ እንደተጋደመች ነበር። ይሄ ምንድን ነው? መቼም ስብራቱን በብረት ለመጠገን እንዳላቀድሽ ነው ወይስ አስበሻል? አለና ሮመልዝ የራጅ ውጤቱን በእጁ እንዲያዘ ጠይቃት። የራጅ ውጤቱ እንደሚያሳየው ውጣ ገባ የሆነው ስብራት በጥንቃቄ ተዘርግቶ እንኳን ቢጠገን የእግር ማጠርን ሊያስከትል እንደሚችል ተሰምቶታል። እንደ ተለምዷዊ አሰራራቸው ከሆነ የሚያከናውኑት ለጊዜው በአቃፊያ አጣብቀው ማሳረፍ ነበር። ፈራህ? አለች ኤሪካ በቤቱ ላይ የተጫነው የመንፈስ ተጽዕኖ ስለተሰማት። በተለምዶ የዚህ አይነቱን ጉዳተኛ ወደ ትልቅ ሆስፒታሎች ነው የምናስተላልፈው። ከአቅም በላይ በሆነ ሁኔታ አንድ ስህተት ቢፈጠር ኃላፊነቱን መሸከም ይከብደኛል። ይኸው ፕሮፌሰር ሩቲኒያ ተመሳሳይ ተግባር ሲያከናውን በዛ ላይ ብዙ ጊዜ ተመልክቻለሁ። እዚህም በሚገባ ልናከናውነው እንችላለን። ከከባድ ስራ በኋላ ዶክተር ሮመልዝና ኤሪካ ቀዶ ሕክምናው ጠረጴዛ ላይ ቀና በማለት ተያዩ። በቅርብ ባገኙት ተራ የሰመመን መድኃኒት በማደንዘዝ
كورچم چميت بلا يميگنيون سبرات كچم برات بماس گباتنا بموت راست كاكلو تباب يتمولو تقبار اكناونو دقامي راجن دينسا كادرگو والا وطيتون بدقامي مرمروت بمجرشام دكتر روميلز بركاتا انگتون نك انكا بمي گباسر طوال هالي كغمبارو لاي لاموني يترگا وده فيت دقمي بمرفي بماياس سكما چرشاو يميدن بات منگر انفلقالن دكتر روميلز بمجرم سوانا فتو كممل كتبستكهر منم تقاومو على نسام من اين السيت نج هالي بحسابو جن اين السو بمن تامر زيلت متا چالج لمن اوناتو اللي مقلت عالم من اجم من اين تميستري هوني لات برگت يزي چگر منج بورنو هلمي هون بزاد چافتا ببورنو الملاي ينبرو تلاتشا كما جوم كزي يبلت أتلقات ياغن يزير تسمو مئراف سمت بورنو الم بمقن اللي يالي كوكو هونو نبر سو سراش دمن لما تكات يمكيرو يمرمر سرانا سلاسا يوم مرغت يميقل صوص غوف تاتمو كوتا بوالا السول لمكتر كتاليا يوك كابابيوش بزيالو تياكيوش كربو لتال سيمانيا ينبرون بينفرسي اكمن نومبر كماغنية تمليلا پروفيسر روتنيام بتلق وسبيتال يكدو كمن نالا في النتن جاكينينا كفتن يابوتان دي درس رارتو تال كالاقو بي بميسة تبت وقت كفلو كمتشنا نقوم بلاي ومبر سلميانس بزات يالاچو تماريوش بج بميجازو تاتا في ومبروش بمتا كمنا مسكو توش لي بمن تلات اللي برميات دام توت برنولم باس دن ناكي فتنات ياد دقامي دون سياسبو يدستا سكاريوس طوال سلمي كاربولات يسرات دلوش سلزا قباوش كالاقو بيوش باتكا لاي سلاسا يور قتنا سونا سملكتو بفوتوغرافوش يتدقف يميت تاتمو صفوشن بالما سلس ليريكا يلك اللاتال صفوشو يمين درسوات يسر بيتون طبق يسانسور قططر كالفو بوالا الدكتور رومل زم مكان ينط بر. يكرم يسرع قاد دينعش. برجع تمير عشان أقطع جاب بمجد بيا متشجنو. هاي مسلش. يا كوني سن زروا سبب بسهون. بندق قطع مي برينقط نبر. دكتور بورنهول من أتود دمار. ألي شريكا. يا كون بت يا كي يمل سجنا. يسطاتم فستاتك قبلا بنتش كوتوا كيسوس يكتر تج. ميان قان كجمت وجنو. جن بان تلاي. من يفتصم بقودات الله من ميلم برغت من ميلم نسون يمطلابت ماندو مكنيات يونو يركا ملسسات ستو فيت وانا زرج زما لزا يا دكتور روميلز ابابال من لمالت اندونه تاوقوالج عند كان ميسترو اندرسوبت فيتو علي زكزكو انداي نغرات كل كزي اندزغاچ نبر يزن عينتو نيتا بيكزت من اندمتا درغا تاوقم مواشت من مال من نجر ده تراك الدق وتراو مسحك وناتون كاينو تشو علي مان ببسكتش على الدرس يهولو تراو شتام كم يارغات بستقر يمي فيد الله نجر النبرم بورنول اونم باللبت ملك بروفيسور كمونونا باديسو هوسبيتال ياغنيون كفتانيا يالا فينت بوتا كمركبو بفيت براسو مولو فقادنينتن بايون بينيفرسيتي هوسبيتال ياغلغل ساله عندلت وده بيتا مكرا يميس دومة تلالفيا كل كل يزو سيورد كان دبجو كميكينيو ينساو ندف تقاراني بونا ملك ينساو مسارة تاي ندف كمياتنا سوغار تغني بتمسا ساي كتبت نبر رسبرت سي تأكيوت سو يو تلكو ندفون بزقتا تاتفو وزي من تسارع له ميستر هالوارس بورنو هلمت ايكو برو لا يالو مقبات هاي چالم يميلون سو فالستو الكو او هروارس ندفون كيسو كتتا يهنصونا التقالي ندف بماتنا تلينين يهوسبيتالو كوميتي كتت يهنص على ما سرات ما قدون من البات يسمها المسلين وقدن ينت ملك يمينا قربيونم دمتو يادقن ينت قانا نبرو بورنو المم يتسمو كمونم ليلا زكتن يقمت هالستوم قدون يمن دفون سرا لما يتفلق ياقين شالو انديوم ما اندقل سمون يميكبو نقرال هروارس كدوه كمون اندن سيلا تكورون دمي ملكت يكربي جيتا همم اندال لبسو اجن كورو تملكتو
የሰዎችን አካላዊ አቀማመጥ በቅደም ተከተል ለመረዳት የአናቶሚ ጥናት ተካሂዷል። ታዲያንም የዚህን ንጻ አናቶሚ በማጥናት ላይ ከመሆን ይለላ የሰዎችን ያፈጣጠር ቅርጽ የምታውቀውን ይላል ይህን ንጻ ለማወቅ ነው የምጣውት። ጥሩ ቀጥ በመሸመት ላይ ነኝ። ለምሳሌ አንድ ሰው በመሽት እንኳን ቢሆን ዋናው ብር ሳይገባ እንዴት አልፎ አንድ ክፍል ውስጥ ሊገኝ እንደሚችል ተረድቻለሁ። ቅጥያ ንጻ ለመገንባት መቀጠርን ስትናገር የሰማ መሰለኝ። ፖሊስም ሊፈቶ ያልቻለን ቆቅልሽ ነው አይደለም? በሕግ ፊት ፈጽሞ ግልጽ ሊሆን አልቻለም። ገና እንደሚፈልገው አልተቃለለም። ቆይ እስቲ ላሳይህ። እርዋርስ ንድፉን ከኪሱ በማውጣት ዘርጋግቶ ግርግዳው ላይ በመለጠፍ ያዘው። በጀርባ በኩል ያለችዋን ትንሽ መግቢያ በር ተመለከትክ? በስህተት ሳትቆለፍ ተዘግታለች እንበል። ደግሞስ ወደ ውስጥ ለማለፍ ብዙ በሮችና መተላለፊያዎች እያሉ ይህን ያህል አገልግሎት የማትሰጥ አንድ ትንሽ በር ማን ያስታውሳታል ብለህ ነው? ለዋናው አንድ ህንፃ እንደ አንድ ክፍል አስፈላጊ ሆነ የተሰራች ምናልባትም የአትክልተኞች መግቢያ ትሆናለች። መልካም ዶክተር ቦርንሆልም፣ ከዚህች ትንሽ በር በመነሳት በአትክልት ውስጥ አቋርጦ ወደ አንተ ቤተ ሙከራ የሚያመራ የእግር መንገድ አለ። ከአንተ ቤተ ሙከራ ፊት ለፊት ጥቂት የሆስፒታሉ ሰራተኞች ተሽከርካሪዎቻቸውን በቀን ጊዜ ወደሚያቆሙበት ምድር ቤት የሚያመራ በር አለ። አጋጣሚ ሆኖ ያን በር ሳይቆለፍ ተረስቷል እንበል፣ ወይም አንድ ሰው ተሽከርካሪውን ሲያቆም ቁልፉን ባለማግኘቱና ተመልሶም ጠይቆ ለማግኘት ስላልተጨነቀበት ትቶታል። በምሽትም ወደዚህ የሚገባ ይኖራል ብሎ ባለማሰብ ይሆናል። ደግሞ እስከ ሆስፒታል ምንድን ነው የሚሰረቀው? ኤድዋርድስ ፊቱን ሲያዞር ንድፉ ወለሉ ላይ ወደቀ። የሆነ ሰው ግን በምሽት ገብቶ አንድ ነገር ተሰርቋል። የወጣት ልጃገረድ ይወት በድንገት በጩኸት ተናገረ። የሐሳቤ ግብ ማን እንዳደረገው ማረጋገጥ ነው። ጤነኛ አልመሰልከኝም አለ ቦርንሆልም ንድፉን በጫማው ጫፍ ወደ ጎን እየገፋ። የኔ ውድ ጓደኛ በራስ ላይ እያፌዝክ ነው። አሁን ምናልባት አነጋገሬ የፌዝ ይመስል ይሆናል። ስለዛ ግድ የለኝም። የምፈልገው ቦታ እስክደርስ ድረስ የፈለገውን ያህል ህዝብ እንደ ብድ ቢቆጥረኝም ግድ የለኝም። ወደምፈልገው ግብ እየተጠጋው ነው። የኔን ያህል አንተም ታውቋለህ። በዚህ ሰዓት ፊትም ብታየው የሚመለከትህ የአባቶች አይን እንኳን ባይሆን ማንም የሚገነዘበው ጥፋት ሙሉ በሙሉ ተጽፎበት ይታያል። ቦርንሆልም እርዋርዝን አልፎት ሊሄድ ሲሞክር ህንፃ ስራ አዋቂው እጁን በመዘርጋት አገደው። ድንገተኛ አደጋ ነበር ወይስ ሄልጋን ዝም ልታሰኛት ፈልገህ ነው? እስከ መቼም ገድላት እንደምትቀር አምናል? አንተም ማትረብ አሳልፈኝ አለና በጩኸት ቦርንሆልም እጁን ጨብጦ በእርዋርዝ ክንድ ላይ ሲያሳርፈው ህንፃ ስራ አዋቂው ተንገዳግዶ ግድግዳው ላይ ተደግፈ። አንተ አረመኔ አለ በዝግታ። ቦርንሆልም በቤተ ሙከራው መተላለፊያ አድርጎ ወደ መኪናው በመሄድ ወደ ቤቱ አመራ። ከእርዋርዝ ግፊት እንዴት ራሱን መከላከል እንደሚችል ስላላወቀ መኖሪያ ህንፃ ውስጥ ያለ ረፍት ከወዲያ ወዲህ ሲመላለስ ቆየ። በእርግጥም መናገር እንዳይችል እርዋርዝን ከመግደል በቀር ሊያደርግ የሚችለው ነገር አልነበረም። ህሊናው በፈጠረው ሐሳብ ተንዘፍዝፎ የውስኪውን ጠርሙስ አነሳ። አምላክ የዛ ደረጃ ድርስ ይሆን አለ ለራሱ ድምፁን ከፍ አድርጎ በከፍተኛ ፍርሃት እንደተዋጠ። ህሊናው እስኪነብዝ እየደጋግመም ጠጣ። የቅዱስ ካታሪንስ ሆስፒታል ኃላፊና በዩኒቨርሲቲ ሕክምና ማዕረግ ወንበርን ያገኘው ፕሮፌሰር ቦርንሆልም ከፕሮፌሰር ሩቲኒያ ሴት ልጅ ጋር መጋባት በማኅበራዊ ሁኔታ ውስጥ ከፍተኛ ዜና ነበር። ሌላው ቀርቶ ከሩቲኒያ ሆስፒታልና ከራሱ በሽተኞች አበባ ተልኮለትም ነበር። በፕሮፌሰር ሩቲኒያ መኖሪያ ቴሌግራሞችና ተጨማሪ አበባዎች እንደሚላኩ ከመጠበቁም በላይ በጥንቃቄ የታሸጉ ሰው ሰራሽ አበባዎች፣ ከብር የተሰሩ ብርጭቆ መሰልና ሌሎችም የጋብቻ ስጦታዎች በጠረጴዛ ላይ ተደርድረውና በየክፍሉ ተቆልፈው ይታዩ ነበር። የሻምፓኝ ብርጭቆች ሲነሱ ፕሮፌሰር ሩቲኒያ በሙሽሪት አባትነቱ በክብር ቅድሚያ ቀምሶ የቫልስ ዳንሱን ፔትራና ቦርንሆልም ሲከፍቱ ምን አይነት ቆንጆ ጋብቻ ነው የሚለው የብዙዎቹ ሹክሹክታ ጎልቶ ይሰማ ነበር። በማስከተልም በትላልቅ ሳህኖች የተዘጋጁ የአሳ የአዋፍና የእንስሳት ስጋዎችን፣ በተለያየ መልክ የተጠበሱ ዳቦችን፣ አትክልትና ፍራፍሬዎችን በማቅረብ ማስተናገድ ቀጠለ።
بزان سات نفس قدايوه في ريدال برتنو بدقامي بسر بيتو اسبيتال يكدوك منا تربيز زالين برج اقروا بليو مساريا بتنكاكين دي زرقا تدرقو البر يراجي وطيتون دم ياسايو سبراتو بميقبا يتتقننا بمرفيه يما ياسك منا لما رقي ميتشال بتدرجالي درسوال برات يما سقباتو تقبار يتواتاك مهنوم ليلها دكتور روملز چنقلات تزتان فطرون بريالفو بميقبا اندم توقنا مقمتو هلا تبقى على فيو يزيينت كدوك منا بسر بيتو اسبيتالوست كزي قدم فتسمو تكناونو اندم يوك سلطردا دكتور انتنا اندستات بفتر انغتي يميجازو انتنجن يدلوم گوداتنيوا بتشكركاري قاريزا لاي تدرغا ستگبا طبقا هلافيو راسو باداراش وست گدگدا تدگفو قومو نبر يميدنقدو اندن يمايو ال دمصون كف ادرگو فريدال بچفگگ گزتا بدفرت اينه تملكتچو اگرو ابتقيتن چاطرا لاطرا تملسا كزي اتوتا يسر بيت مكونن يمگدل مكرا فردو ادمي لكنو ازينا اند يميسراو አለችና ፍሪዳል ወደ ጥበቃ ላፊው እየተመለከተች ጠይቀች በቼም በቀዶ ህክምና ክፍል ውስጥ የሥራ ድርሻ የሌለው ነው አለው እንዴ በርግጣው በሥራ ላፊነቱ እዚህ ነው የሚሰራው ጭንግላቷን ወደ ግሯ ዞር አደረገች ማማለው በመዳህኒቱ ሰመመን ውስጥ ስለምትገቢ ምንም የሚሰማሽ ነገር የለም ዶክተር ሩመልዝ በክዙ ውስጥ የያዘው የተጠቀለለ ጋዜጣ ወደ ውጭ እየታየ ወደመታጠብ ይሄዱ ለመታጠብ ጎንበስ ሲል ጋዜጣው ወለሉ ለውደቀ ወዲው ለመታጠብ ከሷ ላይ የተጠጋች የነበረችው ኢርካ ለማንሳት ቆም መስተል ዶክተር ሩመልዝ ጋዜጣውን በጫማው በመርግጥ ወለሉ ጋር አጠብቀው ይሄን አታንብዩ አለ ተጣድፎ ለምን ግን አሁን አይደለም እባክሽ ግን ተመልከች እንዳታነብዩ የፈለኩበት በቂ ምክንያት አለኝ ከቀዶ ህክምና በኋላ ለምን በውስጥ የተለየ ነገር አለው እንዴ? የኤርካይኖች በጥርጣሬ ስሜት ተፈጠጡ። በውጭ የተፈጸመ ነገር አለ እንዴ? በድጋሚ ጎንበስ ሳለችና ከዶክተሩ ግር ስር ጋዜጣውን ሰባውጣቸው። ታይባክሽ አለ ድግምና። ሆኖም በተናገረበት ቅጽበት ኤርካ ጋዜጣውን ገልጠው ነበር። በመጀመሪያው ገጽ ላይ ቦርኖልም በክንዶቹ ውስጥ በፈገግታ ከተመላችና ደስተኛዋ ፔትራ ጋር የተነሳው ፎቶ አፈጠጠባት። ዛሬ ሁለት ፕሮፌሰር አልፍ ቦርንሆልም ከዘነኛው ቀዶ አካዳሚ ፕሮፌሰር ሩትኒያ ሴት ልጅ ጋር ጋብቻውን ይፈጽማል። ፕሮፌሰር ቦርንሆልም በመርምሩ አማካኝነት ቀደም ሲል ለራሱ ከፍተኛ ዝናና ስም ያተረፈና ጋዜጣው ከኤሪካ እጅ ተላቆ ወለሉ ላይ ተበታተነ። ገጽቶ ነጭ እንደተቀበው ግድግዳ ገረጣ። ግን ሊዮና አይችልም አለች ዝግባልና በለውሳስ አይነት ዶክተር ሩመልዝ አይኑን ሰበረ። እዚህ እንዳታነብዩ ጠይቀሽ ነበር ቀዶ ህክምናውን እናስተላልፈው አይሆንም አይሆንም ኤርካ በሁለት እጆቹ ፊቷን ደሰሰች። ለምን እንደዛ እናደርጋለን? ልትቋቋመው የማትችል አሳዛኝ ፍጡር ነች። አይሆንም ቀዶ ህክምናውን እንቀጥላለን ግን ከዛ በኋላ ዞር አለችና ወደ ጥበቃላፊው ተመለከተች። ከዛ በኋላ የምናገረው ነገር ይኖራል። ወነቱን ለምናገር ፈልጋለሁ። ተቀላላው ነው ወነት። ፍጥን ብላ ዞረች። የሰመምን መዳህኒት አለች ወደ ጥበቃላፊው ያየች። ቀዶ ህክምናው በተረጋጋና በጥሩ ሁኔታ ተከናወነ። የተሰበረውን አጥንት ላንዲና እስከመጨረሻ ለማገናኘትና ያልተዛባ እንቅስቃሴ እንዲያደርግ የገባው ማያያዣ መርፌ በተስተካከለ እርግጠኝነት ሊከናወን በመቻሉ ዶክተር ሩመልዝን በጣም ነበር ያስደሰተው። በዛሬው ሥራ ከኤሪካ አንጻር የረዳት ያህል ብቻ ያከናወነ መሆኑ ተሰምቶታል። ረቂቅና ድንቅ የሆነ ቀዶ ህክምና የተከናወነ ሲሆን በመርፌ የማያያዙና የማስተካከሉ ህክምና ያከናወነችው ራሷ ነበረች። በመጨረሻ ሩመልዝ ቁስሉን ሰፍቶ የመርፌውን አቀማመጥ ለማረጋገጥ ራጂ ከነሱ በኋላ የጉዳተኛዋ ንግር መልሰው መወጠሪያ ውስጥ አስገቡት። ፍሪዳል በሰመመን እንደደነዘዘች ስካውን ወቅት በብቸኝነት ተጠበቀ ወደ ነበረችበት የሆስፒታል አንድ ክፍል በተሽከርካሪ ቃሬዛ እንድትመለስ ተደረገ። ኤሪካ የፕላስቲክ ጓንቲዋን በዝግ ተወለቀች። ጥበቃ ኃላፊውም ከአዳራሹ አንደኛው ማዘን
ከግንባሩ ላይ ላውን እየጠራረገ ከተቀመጠበት ወንበር ተነሳ። የተሰበረ አጥንት በግልጽ እየታየ የተወሳሰበና ትክክለኛ አሰራር ቢሆንም እንደተጠረበ ነገር በብረት የሚያያዝ ቀዶ ህክምና ተግባር ሲመለከት በህይወቱ የመጀመሪያ ጊዜው ነበር። ማቅለሽለሽና የፍራስ ስሜቱን በችግር ነበር ተቆጣጥሮ ይቆየው። አሁን ግን ዶክተር ሩመልስ ንጹህ አየር እንዲገባ ያዳራሹን መስኮት ሲከፍተው ሱም ከጭንቀት የመገላገል ትንፋሽ ተነፈሰ። ኤሪካ እጆቿን ስትታጠብ ዶክተር ሩመልስ በጥንቃቄ እየጠበቃት ነበር። ራሷን ተቆጣጥራ ጸጥታ ሰፍኖባታል። የሷን አይነት ሁኔታ ደርሶበት መንፈሱ ከተጎዳ ሰው አንጻር ስትታይ ፍጹም ጸጥታ ሰፍኖባት ነበር። አጠር ያለ ጸጉሯን አበጠረችና ነጭ ኮቷን አውልቀች። ከስር የለበሰችው የተለመደውን የእስር ቤት ሰማያዊ ልብስ ነበር። የሚያስገርም ነው አለ ጥበቃ ኃላፊው በግልጽነት ወደ እሷ እየቀረበና እጆቹን እየዘረጋላት። ስለዚህ ሁኔታ የማውቀው ነገር አልነበረም። ቀዶ ህክምና ሳይ የመጀመሪያ ጊዜ ነው። ፍጹም ግሩም የሆነ ስራ ነው። እውነቴን ነው። ሚኒስትሩን ቢያነጋግሩኝ ይህንኑን የምነግራቸው። ጠቅላላው ድርጊት በግል ማህደርሽ ውስጥ ስለሚቀመጥ የስራት ጊዜሽንም ባመክሮ ለማቃለል አስተዋጽኦ ይኖረዋል። ታውቂያለሽ ጌታዬ? አሁን አመክሮ የሚባል ነገር አልፈልግም። ድምጿ የጠራና የግልፍተኝነት ስሜት የሌለው ነበር። ዶክተር ሩመልስ ጣቶቹ እየተንቀጠቀጡበት ሳሙኑ አምልጦት ወደቀ። ምን ማለትሽ ነው አለና ጠየቃት ጥበቃ ኃላፊው ወደ ኋላው እየሸሸ። ጥፋተኛ አይደለሁም። መልካም እሺ። የጥበቃ ኃላፊው የንግግር ለዛው ተለወጠ። በሰላሳ ዓመት ውስጥ ይህን ቃል ሺህ ጊዜ ደጋግሞ ሰምቶታል። የፍርድ ቤቱን ውሳኔ ስናስበው ግን በራሴ እምነት ላይ የተመሰረተ ነበር። በእውነት እኔ ሽፋን በሆንኩለትና ከቅጣት ነፃ በሆነው ዶክተር ቦርንሆልም አጠቃላይ ሁኔታ የተነሳ የኔ የእምነት ቃል እውነት ይሁን አይሁን አጣርቶ ለማየትና ለማረጋገጥ የተጨነቀ አልነበረም። ለማንኛውም የተሳሳተ የእምነት ቃል ስለነበረ አንስቼዋለሁ። ጉዳዩ እንደገና እንዲታይልኝ ይፈልጋለሁ። ጥበቃ ኃላፊው ዶክተር ሩመልዝን ተመለከተው። አባባሏ ግን እንዴት ነው? ተረርታል ዶክተር አለና ግራ ተጋብቶ ጠይቀው። በእርግጣው አለ ዶክተር ሩመልዝ ወደ ኤሪካ እየቀረበ። በአሁኑ ሰዓት በዚህ ክፍል የአንድ ሰው ትንሽ ዓለም ወርዳ ስትንኮታኮት እያየ ነው። ሁኔታው የተከሰተው ከቀዶ ህክምናው በፊት ነው። ከኔ ኮትኪስ ጋዜጣ እንደወደቀ ሚስ ቤርነር አነሳችው። በዛን ሰዓት ምታታዊ ስሜት ሲፈራርስ ታፍኖ መቆየቱ በራሱ ብቻ ወንጀል ሊያሰኝ የሚችለውን አስደንጋጭ የሆነብን ሁኔታ ለመስማት በቃ። እስካሁን አንዱንም አባባልን እንኳን ልረዱ አልቻልኩ። ጥበቃ ኃላፊው ኤሪካን ተመለከታት። ቁጥር 124456 ምንድን ነው በመደረግ ላይ ያለው? ታስረጅኛለሽ? ቃሌን እንደገና መስጠት ፈልጋለሁ። ግን ብዕር አለኝ። ይሄ ወረቀትም አለ። ዶክተር ሩመልዝ ከትላልቅ የቁስል ማሰሪያ ጨርቅ ላይ መጠቅለያ ወረቀቱን ቀዶ የነፍስ ገዳዩን እግር በጠገኑበት ጠረጴዛ ላይ ዘረጋግቶ ያዘው። አይደለም ጓደኛዬ፣ እኔ እንደሚመስለኝ ይሄ የሞት ጨዋታ አይነት ቀልድ ነው። የፍሬንስ ትዳንት ሴቶች እስር ቤት ሐኪም የሆነው ዶክተር ሩመልዝና የፍሬንስ ትዳንት ሴቶች እስር ቤት ጥበቃ ኃላፊ የሆነው አቶ ቤንተር ባሉበት እኔ እስረኛ ቁጥር 124456 ቀድሞ ዶክተር ኤሪካ ቬርነር ባል የነበርኩት ከዚህ እንደሚከተለው ቃሌን በማለት ዶክተር ሩመልዝ ጽፎ በማደፋፈር ስሜት ድምፁን ከፍ አድርጎ በማንበብ በመስኮቱ አሻግሮ የእስር ቤቱን መናፈሻ በመመልከት ላይ የነበረችውን ኤሪካን ተመለከታት። ቃሌን እሰጣለሁ አለች በዝቅተኛ ሆኖ በተጣራ ድምፅ። በችሎቱ ላይ የሰጠሁት የማስረጃ ቃሌ ስህተት ነው። ከፍቅር በመነጨና ፍቅራችንም ከኔ መስዋዕትነት የበለጠ ዋጋ ይኖረዋል በሚል እምነት በሌላ ሰው የተፈጸመ የወንጀል ድርጊትን ራሴ እንደፈጸምኩት አድርጌ በፈቃደኝነት ቃሌን ሰጥቼ ነበር። ከዚህ በላይ ታፍኜ የምቆይበት ምክንያት የለኝም። ሄልጋ ሄርዋርዝ የተባለችው ወጣት የሞተችው ጽንስ ለማስወጣት በተደረገ ቀዶ ህክምና ወቅት በማህፀን ላይ በደረሰ ሽንቁር ምክንያት በተፈጠረ የደም መፍሰስ ነው። ቀዶ ህክምናው የተከናወነው በዶክተር ቦርንሆልም ሲሆን ወጣቷ ህይወቷ እስካለፈበት ጊዜ ድረስ ከስፍሩ አልደረስኩም። ይህ ቃል እውነተኛ ለመሆኑ በእግዚአብሔር ፊት እምላለሁ። በድንገት ድምጿ ሲጠፋ ዶክተር ሩመልዝና ጥበቃ ኃላፊው ወደፊት ተወረወሩ። ሆኖም ዘገዩ።
إريكا غروتشوها كسر سيكا دوات بنتافو يدنجي وللي ورداسة تنتف وللو بكرمياة جنكلاتو ناقنو بتزرق الركو كوشاشا يكو سلچركنا ورقت مهكل لاسا الزايم فطورهو إج إريكا إريكا ألي دكتور رومل زنبا يتنانكو تقبوة تنبرككو كجنكلاتو هاكنا بمادرق يدق فاتنو بافوات أرز دم بكتشن ورد بردو عمجي ألنا فيريدالن هادر سايتم اللي سجوا استامامي لأي جوابات أفشن كفتش زياد تقومي بردو بردو سو جوتشان سيز يتبقى على فيو دقمو غروتشان بمياز تشكمو كداراشو قطلو كاللو ياند بشتنيا بارو كفلوس تسقبوات رومنز يلب متوان هدامت بتقام دك كمان بر استاماميوها بلاستيك يالي بردو بلاسر سيسي مرفية موجيا بزيالو تننشي مدانيت بالكات وچنا قلوكوس بسالي هادر قاق باج دكتور روملز رغراي يان ناوغتو يري كان شميز يدارت كلفوش بمفتات بالغو لي زرقاق توستنيات ندام قامتو كباد قد قطع قين توتال علنا كولتو من ملس سلالا قنية بتياك امل كزور قالة جمك اللاتو عم بكبادو قش توتال تاج امار يسن اللبو ناود قطم منورال نفسوان ودسات جو وطات قم بس بلو يغرطو تنغو جوچوان جان جان لاتشو هملاكي ملسان دنبرج من ناقنية تال مسلنجم كون بالا يكراتي منور فلاغوت سلمنورو تارات ترالو سلسو يالن وستا يسميتي فايا درقنو اي مسلم دكتور دكتور روملز بمارغا قطعينت راسون ينك انك بزقتا يتك امام مداني توقات افكراتا لو جيتاي نسمونا يتاوك اي نبر انت ماون اونا تنها ساوان سمتال ملكم اونتنو بلن تصفان نادرق بقالا فيو لينواني ساتة جونغوطا تيغر الطاقت ستا بازني تاستو ألو يام بيون الساوان عشقن تروعي طلوتم يامنوا تالبلن تصفا كالا درقن بكر انجا سلزاني ألو تقلال لهم قدين دقنا ما يتالباتشو رومز يو قابت مرفين اكلو يستن وساني لما قلبت يميشل جلوت يلم يعنن انتم توقع له يامن قبت النطف اسكهون بها السابت انونا تنياسكو تورفيتو مكتل ألو ملكم دكتور ترودل اندقت من يالو برغت بزيك على السطاطو عجي قبتوال كزيه بلت امن مارغال چلم كن انت نگر جوچون برومز تكشالي اصرفه سلوستا اسميتك لميس ويرنر ينگر كات نگر ألو فتسمو ينگر كواتم موني يتقس كلات نگر يلم گريو قوات دنگي لوم نگر اسكي قالت درسات تنگرات كاندو اسرنيا غار بفكر يودك يسر بيتو دكتر ماسر جانت كردات امبلي بمهونو كفات ليا قط ميوچ ليونال بوند منت مكري قريتا اندما يسما تسفالي اسكا جزيو تبك ألو اهون استي ايچن اندزيخ ساسبو راسن هاتفاتفا يسنين نال سلزي برنول مسلمي بالسو تاسبال لمزول بقالا فيو راسن نك نك راسن كسو نسعب تادر كترو دورو ملس سو يوزن نيانو كسو غار ستن نسعصر منمنا من جزيم صفيو كنا يالو بلچا ينوروال بلچا من هالوات او برغت ليلا نگرنو قدو فريكر سكي بمسلم يرجم جزي فجت اللي تايكي چليونا لما ننجو من دم مقمتو ميس ويرنر كسباتور بالبلتا جزي وست عمكرو تاقن يالج انتم بزيان جزي كسوا غار غابتشا بتفتسم يالفو نيميكو سكو ساينورو كبورنو هل مغار جچت وست مقباتو جن چلوتو كزابلي جزي ليوس دينا نسوم كسوا غار يابرو تيتو ركتن دايون جيتاي اونتو سلموت اتونو ما سبيا لبن يترقا قط اونت اونت اون ما سامنو مزام ماس جگر يونو كنال قبهم تبقى لا فيو يروملزن تكشا متا متا درقو يني لج بمدر لي باونو سات ما نونتن يميامن اهلو